የአባትን ፈራ ግርግ ደጃሽ አዳነ የነ ደጃሽ ታየኝ የነ ደጃሽ ብረው መገር የር የአባት ፈራር ረመገር የሽማባ ጎንቹ የና አባይ ጎንቹ ሀገር የኔ ነው የምስጋና በት የኪዳነ ማርያም ሀገር የኔ ነው መቱን እንባል ነበረ። እንሄድባቸው ምን ስል ተጀመረ። አልጋው ትዋን ሆነ መደቡ ቁንጫ፣ አልጋው ትዋን ሆነ መደቡ ቁንጫ። ድሮም በትግራይ ነው የሰባ ሰባቱ የችግሩ መምጫ። ሽልሽላው ሽልሽላው እርጉ ቡድም አይለቅለቅ በሮች ማይራጉ ይቻላቸው ነበር ተፋቅሮ ማደሩ። ጥቁር ጥቁር ሰው ሲቀላ እርሳ ሸርኮ ሲየልበሰው የው ገላ መድ ያስፈልጋል ከአማራ ልጅ ጋራ። ሰው ከደንቡ መከድ የለመደው አስራውት በሸንሸለደ የጎመደው የጎመደው ሰነፍማ ቀረ ጎጆን የወደደው።
እንዳልገለው ወንድም የወለላ ወለላር እንዳልገለው ወንድም የወለላ ናብሮ አደግ ወለላ ግራር ያልገባኝ ነው ግራ ያግባውና አሰመደው ጽየር የመከረው ምክር እናሳለው ደስ የመከሩት ምክር ወንድም የመርኬን የመከረው ምክር የበረታዊ ውጣ የደከመው ይገር ሲያጋጩ የቆዩ ሰው ናቸው ካላቸው ታገላቸው ያደቡላ ድንጋ ትግራይ ምን አላቸው ረመገን ምን አላቸው እንገንጠላሉ ብሸንገንጠሉ ስሜት ወጥ የባይደር ምኑን ይበላሉ Mom.
ሆድን መብ እንዴት ያረጉታል? የሆድን መመው ማጭ ላይ ገባበት በጃ ይታረም በጃ ይታረም ሞላጃው ሙላው ማብ የበለጠና ወቀያ ታንቃ ቁያ ወቀ ደሳል ያዱኛ ነብርባታ ጎይቶም ይየርስከይ አረመገር ፍቅር አለም ተመህል ጋች እንደቻል የሚየው ወንድ ጎብ የበርኪያው እናስቻለው ደሴን አረነ ላመነው አረነ ብርሌነ ገብር ያውለው ቀር ወንድሞቼ እንደናፈኳቸው ጁንታው ተደምሶ ተከዚያ ሲመለስ ምነው ለአንድ ወራትን ጎንደር ባየዋቸው